አዛዥን ግብዣ ጋብዘ አንተ 21 አመት ካንተ ጋር የኖር አብረስ ሰራ አብረ ጣራት ነው ብለ ያልከውን ስትዋጋ የነበረ አጉርሶ ስትወጣ ካቴና እጅ ላይ የሚያስገባ ፍጡር እሱን እዚ ጠመንጃ አስቀምጠውለት በመናገሩ የሰሜን እጅ ከኛ ጋር ተባብሯል የሚል ነገር አመጡ። ዋና ቁም ነገርም ሰሜን እዝ ተባብሯል አልተባበረም ነው። አንዱ የኛም ተልእኮ ከዛ በኋላ ደግሞ ሰራዊቱን አደራጅቶ በደንብ አድርጎ ኮሙኒኬሽኑን እና ቼን ኦፍ ኮማንዱን አስተካክሎ ወደ ጉያ ማስገባት ነው የነበረውና ለማንኛውም ሰሜን እዝ ተባብሯል የሚሉት ከዚህ ነው የሚነሳው። በዚህ ጉያ ነው ማናቸው የተሳተፉት? አንደኛ ልዩ ኃይል ብለው በተለያየ ምክንያት በተለያየ ጊዜ ያሰባሰባቸው ስብስቦች ናቸው። የሆኑም ያግበሰበሱ ግብስስ ማለት ነው። ሁለተኛው በኤርትራ ጦርነት ሚሊሻ ተብለው ከሰራዊት ጋር 21 አመት ምሽግ ውስጥ የነበሩትን ከኛ ሰራዊት ጋር ምሽግ ውስጥ የነበሩትን አውጥተው ከተግበሰበሰው ልዩ ኃይል ጋር ሆኖ ለሆዱ ሲል ሰራዊቱን እንዲወጋ ነው ያደረጉት። ሶስተኛው እኔ ጋር ዩኒፎርም ለብሶ ዩኒፎርማችን የለበስነው ዩኒፎርም መለያችን ከሀገራችን ጋር የገባነው ቃል ኪዳን ነው። ለሀገራችን የገባነው ቃል ኪዳን ምናሳየው በመለያችን ነው። ያን ቃል ኪዳን ክደው እኛ ውስጥ የነበሩ ትግሪኛ የሚናገሩ ለራሳቸው ለብቻ ወጥተው ከዚህ ከሚሊሻና ከልዩ ኃይል ጋር ሆኖ ነው ሰራዊቱን የወጉት። በሁሉም ቦታዎች ይሄ ኃይል ተሳትፎበታል። አራተኛውና አስደናቂ ወይም ደግሞ ሰርፕራይዝ አይደለም ግን ደግሞ እንዴት አጋጣሚው በዚህ ተከሰተ የምንለው ኦሮሚያ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች የምናቀው የኦነግን ባንዲራ ይዘው ሽራሮ ላይ ተዋክተዋል። በዚህ በራማ በኩልም ተዋክተዋል። በጾረና በኩልም ተዋክተዋል። በዛላምበሳ በኩልም ተዋክተዋል። እነዚህ አራቱ ናቸው በጋራ ሆነው ይሄን ሰራዊት ሲወጉ የነበሩት። የሚገርመውና እና ከነበረው ሁኔታ ጋር ምን ጊዜም ሰራዊት በመለየው ያመነ ለሀገሩ የገባውን ቃል ኪዳን የሚጠብቅ አንድ ሻምበልም ይሁን አንድ የመቶም ይሁን አንድ ቲምም ይሁን ከዛ በላይ የሚሰጠውን ትእዛዝ ወይም ከሌላ ከሚያቀው ትእዛዝ ከመጣለት ድረስ ግን ለጠላት እጁን አይሰጥም። ቦታውንም አይል ብዙዎቹ ቦታቸውን ያለቀቁበትና በአንዳንድ ተባራሪ መመሪያ ሊቀቁ ቦታውንና ነፃ ወደ ሆነውና ተሰባስባችሁ ልትደራጁ ወደ ምትችሉበት ተንቀሳቀሱ ሲባል አንወጣም ያሉት በመልእክተኛ ወታደር ይሄን ጠብቅ ብለ ካስቀመጥከው ከዛ ቦታ አይነሳም መለየው ነው እንደዛ ያደረገው። ጀግና ሰራዊት ተፈጥሯል። ጀግንነቱን ያኮላሹት እነዚህ
መቀሌ የከተመ ማፊያ ግሩፕ ነው ጀግንነቱን ለመስለብ የፈለጉት። ሶ በዚህ መንገድ ከአጠናቀቁ በኋላ ውጊያውንም እንደዛ ካደረጉ በኋላ በየትኛው አንድ ሰራዊት ከውስጥ እዛው የራሴ ጓደኛ ሲገለኝ ወይም ሲመታኝ የመጀመሪያ የሚመጣው ኮንፊውዝድ ነው የምትሆነው። ትረበሻለህ፣ ምን ተፈጠረ ትላለህ። ከዛ በኋላ ውሳኔ ላይ ሳትደርስ ነው በሌላ የምትገደለው። ሶ ያ አልተፈጠረም። እዛ ውስጥ የነበሩት የሰራዊት አባላት የነበረው ሁኔታ ያነቡ ነበር። አብራቸው ያሉ የማፊያው ቡችሎች አፋቸው ስለሚያርፍ ይናገሩም ነበር ምን ማድረግ እንደፈለጉ። ያ ለኛ ለዚህ ለኢትዮጵያ ሰራዊት ለሰሜን እዙ ንጹህ መለየውን ለሚጠብቅ ሰራዊት ሲግናል ሰጥቶታል። ለምሳሌ አንዱ ሻለቃ የራሱን ክፍል ደሞዝ እንደመጣ አውቆ ደሞዙን ተሎላ ክልን ለሰራዊቱ እንድናከፋፍል ይለዋል። የሚጠይቀው ሰውዬ ትግርኛ ተናጋሪ ነው። ያ ትግርኛ ተናጋሪ ምንድን ነው የሚለው? ዛሬም ደሞዝ ታስባለህ እንዴ ይለዋል። ታዲያ ለምን አላስብም ይለዋል። እማረካለሁንም አስብ ይለዋል። መማረክን ማስብ ደሞዝ ሳይሆን መማረክን ማስብ ይላል። ይሄ ግጭቱ ከመነሳቱ በፊት ነው። ይሄው ሰውዬ መማረክንም አስብ የሚለው ከዛ በፊት ማን ኦሮሞ ነው ማን አማራ ነው የሁሉንም አመራሮች ዘር እየቆጠረ ይጽፍ ነበርና ማን ማን እንደሆነ። ይሄው አሁን ደሞዝ የሚጠይቀውን ሻለቃ አንተ የትኛው ብሔር ነህ ብሎ ይጠይቀዋል። የኔ ብሔር ምን ያደርግልኛል ምን ያደርግልሃል? እኔ ወታደር ነኝ ብሔሬ ምን ያደርግልሃል ይለዋል። እኔ እኮ ከአማራም ከኦሮሞም ከሌላም እንደዚህ ድብልቅልቅ ያልኩ ሊሆን ይችላል። ለምን ደም ጠይቀኝ ብሔሬን? አባት የሌለው እኮ አህያ ነው ይለዋል። አባት የሌለው አህያ ነው በአባባል በቅሎ ናት አባቷን የማትናገረው አባቷ አህያ ስለሆነ ምናልባት ያ ሊሆን ይችላል። ግን ይሄን አለው አባቴ ሌለው እኮ አህያ ነው አለው። ምን ለማለት ነው? እዚህ በኮማንድ ውስጥ አፍኖ ለመውሰድ ማን ኦሮሞ ነው ማን አማራ ነው ማን ምንድን ነው የሚለውን ነገር ለይተዋል። ማን ጠንካራ ነው ማን ለስላሳ ነው ለይተዋል። ማን ማንን ይዛል የሚባለውን ነገር ተለይተዋል። እንደዚህ አይነት ሳቦታጅ ለሷይት ትገልጽ አጠቃላይ ነገር ግን ሲግናል ሰጥቷቸዋል። ይሄ ስለሆነ ግጭቱ በሚመጣበት ጊዜና የተለያዩ ነገሮች በሚደረጉበት ጊዜ ለሰራዊቱ ጽናትን ነው የሰጠው። በግጭቱ ምክንያት በግዴታ ምክንያት እጅ ወደ መስጠት አልሄዱምና ወደ ውጊያ ነው የገቡት። ሁሉም ቦታዎች ወታደር ይዋጋል፣ ይገላል፣ ይሰዋል። ይሄ የወታደር ከፕሮፌሽኑ ስራዎቹ ከሲቪል የሚለይበት አንዱና መሰረታዊ ነገር ወታደር ውጊያ ከጀመረ ቆይ በኋላ ዋጋለው ብሎ ረፍት አያደርግም። ሲሞት ብቻ ነው የሚያርፈው፣ አለዛ ውጊያው መጨረስ አለበት። ማንኛውም የሲቪል ሰው አንድ ስራ ሲጀምር ከደከመው ያርፋል፣ ነገ ሰራለው ይላል። የወታደርና የሲቪል ልዩነት ይሄ ነው። እኔ እስክሞት እሰራለሁ፣ ማንኛውም ሲቪል እስኪደክም ይሰራል። የፕሮፌሽኑ ልዩነት ይሄ ነው። ስለዚህ በዚህ የተቃኘ ስለሆነ ወታደር ውጊያ በሚደረግበት ጊዜ መስዋዕትነት እንዳለ ያውቃሉ፣ ሁሉም ነገር ያውቃሉ። በምድር ላይ እኛ ሀገራችንም ይሁን ተደርጓል አልተደረገም አላውቅም፣ ግን መጥፎ የተደረጉ ነገሮችን ላንሳላችሁና ላጠቃለሁ። የሃያኛ ክፍለ ጦር አራተኛ ብርጌድ ድጋፍ ሰጪ ብርጌድ ነው። ሴራው አካባቢ ነው ያለው። ይሄ ብርጌድ ትጥቁ ሞርታሮች፣
ሮኬቶች አየር መቋሚያዎች እነዚህ ናቸው መድፎች የክፍለ ጦር ስለሆነ እነዚህ ነው የሚታጠቁት ካላሽን እንዲሁ አንዳንድ ጊዜ ለዋርዲያ ካልሆነ በስተቀር እያንዳንዱ ወታደር ካላሽን አይታጠቅም ግፋብል ቢታጠቅ ሽጉጥ ነው ከበባቸው ተታኮሱ ኦልሞስት ጥቂት ሰው ነው የወጣው የኛ እስከመጨረሻው ተዋጋ እስከመጨረሻው ተዋጉ እስከመጨረሻውም ተጨፈጨፉ ባዶ እጃቸው ነው ጠመንጃ እየቀሙ የቀማው ገሎ የሞተ ተጨፈጨፉ ከጠላት ኃይልም ብዙ ሰው ሞቷል እዚህ የሆነው ነገር ምንድነው የሚወጋን ቀድም እንዳልኳችሁ እዛው ሴሩ አከባቢ አብሮ ምሽግ የነበሩ አብሮ በሻቢያው ጋር የተሳተፉ ምሽግ የሚጠብቁ ሚሊሻ የማይታወቁት እነዛ የኦነግና የአዲስ የልዩ ኃይል የሚባለው ካልሆነ በስተቀር ሌሎች ጋር ይታወቃሉ አከባቢ ያለውን ህዝብ ያቃቸዋል እነዛ የተሰውትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ እስከዛሬ ድረስ ሬሳቸው አልተቀበረም ሬሳቸው ዘፈንድቶ የአራዊትና የምንድነው የአሞራና የጂፕስ ሳይ ነው የሆነው ይሄ አይደለም በእንደዚህ አይነት 21 አመት አብሮ አንድ ጉርጓይ ቀብሮ ጉርጓድ ውስጥ የኖረ ሰው የሚያቆት በእጃቸው ያደገ ሁሉ ነገራቸው እሻ ሲመጣም ያርስ ጉርጓሎ ሲመጣም ይጎለጉል እህል ሲደርስም ያጭድ ያጨደውን ወቅቶ ጎተራም ያስገባ አንበጣም ይከላከልለት ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ወሰራዊቱ ትምርት ቤት ያርሰራ ቦታ የለም ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት እሱ ብቻ አይደለም ከገደለው በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገን አንተ ያጨበጨብክ ምትጨፍረው ያጨበጨቡ ነው ጨፈሩበት የነሱን ሬሳ አንስቶ ሲቀብሩ ያገር መከላከያ ሰራዊት ጋሻ የሆነው ሬሳው ላይ ነው ጨፈሩት ሬሳ አትቅበር ልብስ ማውለቅ ምን ነው ገሎ አያቁም ማለት ነው እነዚህ ሰዎች ተዋክተው ሰው ገሎ አያቁም ተዋክተው ሰው ይገደለ ጀግና ነውና የተዋጋውን በጀግንነት ይቀብራል የሰሜን እዝ 21 አመት ትግራይ በኖረበት የሰጡት ክብርና ምላሽ ይሄ ነው ሁለተኛ እሺ ሬሳ ነው ሬሳው ራቁቱንም ሆነ ምንም ሆነ ያ ራቁት ላስቀረና ሬሳ መቅበር ያልቻለው ወራዳ እሱ ይፈርበት እንጂ የተሰዋ በጀግንነት ነው የተሰዋው እኛ እንኮራበታለን የትም ቦታ ከተሰዋ በኋላ ከፈለጉ ዘልዝሎ ይስቀሉ ለወታደር ይሄ ነው ወራዳው ግን ጀግናውን ያልቀበረው ነው ጀግና አይደለም እና ይሄን ነገር ነው ያፈኗቸውን አፍኖ ያዟቸውን ዩኒፎርማቸውን አውልቀው ራቁታቸውን ወደ ሻቢያ ሄዶ ያሉት ራቁታቸው በአይኔ በብረቷ ነው ያየኋቸው ራቁቱን የሄደ ሰው የሚሄድ ሰው የተበደለን
ያየ ህሊና ያለው ሰው የራሱን ልብስ አውልቆ ነው የሚሰጠው። ህሊና ያለው ሰው ግን አለበሰው። እኛ ጠላታችን ነው ብለን የወጋ ነው የኤርትራ ሰራዊት ራቆት የሚሄዱትን ልብሳቸውን አውልቆ አለበሷቸው። እኛ ወዳጃችን ነው ብለን የተዋጋንለት ህይወታችንን የሰጠንበት ያ ወጣት 21 አመት ሙሉ እዛ የተቀመጠው ራቁቱን ይቀረው ወገን ያለው ልብሱን አውልቆ ራቁቱን ያባረረው። ስለዚህ በቁማችንም ሞተንም ክብራችን ከባንዳ ይሄ ነው። ክብራችን ከእንደነዚህ አይነት ማፊያዎች ይሄ ነው። አንድ ሻለቃ ያለው ልንገራችሁ፣ ሰብስቤ ሳነጋግራችሁ እነዚህ ሰዎች የወጉን ወገኖቻችን ናቸው፣ አብረን ነው የኖርነው ብለን እንደ ሰው ነበር የምናያቸው። ነገር ግን የሰው መልክ ያላቸው ከጀሃነም ያመለጡ ሰይጣኖች ስለሆኑ በምድር ላይ ሰው መስሎ መኖር የለባቸውም፣ ሰው ሆኖ እንዲኖሩም ልንፈቅድላቸው አይገባም፣ ወደ ጀሃነም ልንመልሳቸው ይገባም ነው ያለው። በሄድኩባቸው ቦታዎች ያየሁት ይሄ ነው። ሰሜንዝ ከማፊያ ጋር አይደለም። ሰሜንዝ አሁንም የኢትዮጵያን ዳር ድንበር የኢትዮጵያን ባንዲራ ከፍ አድርጎ መልሶ ጠላቱን በማጥቃት ላይ ይገኛል። በሽላሎ ሁለት ሜካናይዝድ ክፍለ ጦርና አንድ እግረኛ ክፍለ ጦር አለ። ምናልባት ዛሬ ማታ ወይ ነገ ጠዋት የሱን ድል ትሰማላችሁ። በዛላምበሳውም እንደዚሁ ሌላ ድል ትሰማላችሁ። በራማም እንደዚሁ ሌላ ድል ትሰማላችሁ። ስለዚህ የሰሜን እዝ ከማንም የኢትዮጵያ ሕዝብ ጠላት ጋር አይደለም። ስለዚህ ጦርነቱ የትግራይን ሕዝብንም ነጻ ማውጣት ነው። የኢትዮጵያን አንድነት መጠበቅ ብቻ አይደለም፣ የትግራይ ሕዝብንም ከእንደዚህ አይነት ጁንታ ነጻ ለማውጣት ነው። የተናገርኳቸውን ነገሮች አይ ሆፕ የትግራይ ሕዝብም ይሰማል፣ መላ ኢትዮጵያ ሕዝብም ይሰማል። እየተፈጸመ ያለው ግፍ ይሄ ነው። አመሰግናለሁ። Mm-hmm.